Salam salam itu dah cuma itu kepada cukup di YouTube channel itu kita tahu jadi tenang cukup ni ya ulu mereka nanti berjalan lah cukup di alam dari cukup salam salam. Salam salam እንዴት ናችሁ ውድ YouTube ቻናል ተከታታዮች ሁሉ መልካም ከኔ ጋር ሁሉ ሰላም ነው እናንተም በእያላችሁበት ያለም ዳርቻ ሁሉ ሰላሙን ተመኘውላችሁ እንግዲህ ዛሬም ለእናንተ አሪፍ ነው በያሰብኩትም በሌላ ቪዲዮ ተመልሻለሁ ማለት ነው ምንድነው ቪዲዮ ፍላሽ ኮራፕት ያደረገ ፍላሽን በቀላሉ እንዴት እንደምናስተካክል ነው ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ የፍላሽ ኮምፒውተር ያሰካ ታውታላችሁ ኮራፕት አድርጓል ግን በቀላሉ እንዲሰራ የምናደርግበት መንገድ ነው ላሳያችሁ የመጣሁት ፍላሽ ብቻ አይደለም ኒሞሪም ኮራፕት ታደረገ መልሶ ይስተካከላል ማለት ነው በኒሞሪ ኮራፕት የሆነ ተመሳሳይ ስቴፕ ልዩነት ያለው አይነት ነገር አይደለም ለማንኛውም ግን ስለ ኒሞሪ ከፈለጋችሁ የሰራሁት ቪዲዮ ስላለ እዚህ ከዲስክሪፕሽን ቦክስ ስር ሊንኩን አስቀምጥላችኋለሁ ስለ ኒሞሪ ማየት ትችላላችሁ ማለት ነው የፍላሹን አሁን ቀጥታ ሳያያችኋለሁ ማለት ነው ወደ ቪዲዮ ነው መስዳችሁ አሁን ቀጥታ መጀመሪያ ግን ለዚህ ቻናል አዲስ ሆናችሁ ወይም ይሄን ቪዲዮ ባጋጣሚ ከፈታችሁ ሰብስክራይብ አድርጉና ከዛም የደወል ምልክቷን ተጭናችሁ የቻናላችን ቤተሰብ ሆናችሁ መማማር እንችላለን ማለት ነው አሁን ቀጥታ ወደ ቪዲዮ ነው መስዳችሁ የቻናል ቤተሰቦች እስኪ ላይክ አድርጋችሁ ጀምሩት ላይክ ያደረጋችሁ ጀምሩት እሺ እንደምታውቁት ጓደኞቼ ኮምፒውተሩ ላይ ፍላሹን እየሰካው ነው እንደምታውቁት እንግዲህ ሰክቻለሁኝ አሁን ምንድነው ማደርገው መጀመሪያ እንግዲህ ፍላሻችንን ወደ ኮምፒውተር ከዘጋን በኋላ እስኪ ቀጥታ ኮምፒውተሩ ላይ ልግባና ፍላሹ ላይ እሺ እንደምታውቁት USB ድራይቨሩ ነው ከፈኩት ከዛ ፎርማት ሳደርጎ ምን እንደሚመጣውት አይው እንደምታውቁት ስታርት አርግለኛል አይው ኦኬ ስለው አይው እንግዲህ ኮምፕሊትድ ፎርማት ይላል ይሄ ኮራፕት አድርጓል ማለት ነው እንግዲህ ኮምፕሊትድ ወይም ፎርማት ኮምፕሊትድ ሊሆን አልቻለም እንግዲህ ይሄን ፍላሽ እንዴት አድርገና አስተካክለው የሚለው እንቀጥላለን ማለት ነው ቀጥታ ፎርማት ወደ ማድረጉ ፕሮሰስ እንሄድ እዚህ ጋር ስንሄድ ስታርት በተን ላይ ሄደን ምንድነው CMD ወይም ኮማንድ ፕሮምፕት ብለን እንጽፋለን ማለት ነው CMD ወይም ኮማንድ ፕሮምፕት ከዛ ኮማንድ ፕሮምፕት የሚለውን እንጫናለን እንደዚህ በብላክ ሆኖ ከለር ሆኖ ይመጣላችኋል መጀመሪያ ዲስክ ፓርት ብላችሁ ትጽፋላችሁ ኢንተር ትላላችሁ ስቴፑን ስክሪኑ ላይ ዲስፕሌይ አረግላችኋለሁ እሺ ፕሪቪሌጅ ጠይቃችሁ ኢንተርቫሉት አሁን ሊስት ዲስክ ለሎ ነው እንግዲህ ዲስኮቹን ሊስት አድርጎ ያመጣልኛል ማለት ነው እንደምትሉት ዲስክ 0 እና ዲስክ 1 እና አንጥቶልናል ብዛቶቹን ያመጣላችኋል ዲስክ 0 እና ዲስክ 1 አለ አሁን ዲስክ 0 እንግዲህ 465 ጂቢ ነው ስለዚህ የኦፕሬቲንግ ሲስተም ሃርድ ዲስኩ ያለበት ነው ቀጣው ዲስክ 1 የሚለው ፍላሻችሁን ቼክ አድርጉ 8 ጂቢ 16 ጂቢ ተሆነ ዩኤስቢ ነው ዲስኳን ምን እዚህ ጋር የተኛው እንደሆነ ሰሌክት አድርጉ ብዙ ከሆነ ሌላው እንዳታጠፉ ጥንቃቄ አድርጉ አሁን ዲስኳን ነው ሰሌክት ማድረጉ ወደ ቀጣው ለህር ነው ሰሌክት ዲስክ እንደምታይ ሰሌክት ዲስክ ብዬ እንግዲህ ማን ነው ዲስኳን ማለት አለብኝ ማለት ነው አሁን ኢንተር እሺ እንግዲህ ሰክሰስፉሊ ሰሌክት አርጓል ቀጣይ ስቴፑን ክሊን ብላችሁ ትጽፉለታላችሁ ክሊን ብላችሁ ኮማንድ ኢንተር ትጠብቁታላችሁ ሰክሰስፉሊ እንግዲህ ሰክሰስ ሆኗል አሁንም ቀጣይ ስቴፕ አለ አሁንም የሚጻፍ ስቴፕ አለ ስቴፑን ተከታተሉት እዚህ ላይ የሚጻፈው ስቴፕ በመንዲ ነው እንግዲህ ክሬት ፓርቲሽን በትክክል መጻፍ አለባችሁ ፓርቲሽን ፕራይመሪ create partition primary ለብየ እንግዲህ create partition primary ብየ ጽፈለው ኢንተርነል ነው ማለት ነው ልክ እዚህ ላይ እንደሚጻፈው ካልጻፋችሁ አይሰራላችሁም እንደምታው ሰክሰስ አድርጎልኛል ማለት ነው እንግዲህ partition create ሳድርግ ሰክሰስ ሆኗል ማለት ነው ቀጣይ እንግዲህ ፎርማቲንግ ላይ እየደረሰ ነው አሁን ፎርማት ማለት አለብን ፎርማት እሺ ፎርማት FCS equals to እነዚህ FS NTFS ፋይል ሲስተም ናቸው እነዚህ NTFS ፋካሰርት አለ ብዙ አይነት አሉ NTFS ነው የተጠቀምኩት እኔ ማለት ነው ስፔስ ሰጣቸው quick በሉት ከዛ ኢንተር በሉት 0% completed እንግዲህ ልብ በሉ እዚህ ጋር ፎርማት ይያ አዎ 100% ሲሞላ አያችሁ አውቶማቲካሊ ፍላሹ ከፈተ ማለት ነው በቀላሉ
እንግዲህ እስኪ ኤግዚስት በሉና ከዚህ ወጣው ኤግዚስት ብዬ ዲስኩ ላይ ከፍታችሁ ዲስኩ ማየት ነው ዚስ ፒሲ ብላችሁ አይው ምንም ሌላ ነገር የለውም በቀላሉ ፍላሹ መክፈት ይችላል አያችሁ ፍላሹን ሲከፍተው ምንም የሚከብድ ነገር የለውም ቀላል ነው ከፍታል ማለት ነው እሺ ጓደኞች እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር እንደተመቻችሁ ባለሙሉ ተስፋ ነኝ ቀጣይ ሌላ ቪዲዮ አዘጋጅቼላችሁ መጣለሁ ማለት ነው እንደዚህ አሪፍ አሪፍ የሚባሉ ነገሮችን እየመጣለሁ እርግጠኛ ነኝ በዚህ ቪዲዮ እንደተደሰታችሁ አልጠራጠርም እንደምትጠቀሙበትም እርግጠኛ ነኝ ስለ ኒሞሪ አሁንም በድጋሚ ከኒሞሪ ኮራፕት ያደረገባችሁ አሁንም በድጋሚ ሊንኩን ከዲስክሪፕሽን ስር አስቀምጬላችኋለሁ ወይም መጀመሪያ ኮሜንት ላይ ቀጥታ እሱን አይታችሁ ስለ ኒሞሪ እንትን ማለት ትችላላችሁ ማለት ነው አሁንም የዚህ ቻናል በተሰብ ያልሆናችሁ ሰብስክራይብ አድርጋችሁ ከዛም የደወል ምልክቷን በመጫን የዜዶ ቲቪ ቻናል በተሰብ መሆን ትችላላችሁ ማለት ነው ቀጣይ ሌላ ቪዲዮ አዘጋጅቼላችሁ እስከምመጣ በያላችሁበት ያለም ዳርቻ ሁሉ መልካሙን ተመኘሁላችሁ ቸር ሰንብቱ